ፊታታምጡብኝ የሚጋጭ ፊታታምጡብኝ ማስታረቅ ይከብደኛል። ብርግዳ ሲያስጠላ ጅን ናሪ ነይ ወንድሜ ወንድሜ ነይ ማለው ናና ጌታ ለወጣ ነው ዘብዬ ያው ክብር ስርዓት ስላለኝ ነው ያስገባችሁ። ዲክላይን ስለማላረክ ደብል ታፕ ናኦሚ አፕሪሺየት ናዮዬ ምንድነው ቆይ ቀም ያማረብሽ የመጣው ሹፍራቹ ሹፍራቹ አይኑ ቅልጥስ ይላል። ናዮዬ ምንድነው ያንተ አትለኛ ነው ያንተ እዚህ ማይ ሊትል ሲስተር ምንድነው ፊትሽ ነው የተቀባሽው? የድሮ ቪዲዮ ነው አይተኸዋል? ጭቃ እየተቀባ ውበትን ፍለጋ እያለ አይተኸዋል? አላየነውም። ሻንቆ እኔ እሱን ቪዲዮ ስሰራ አንተ እኮ አንተ መልካም ሰው ውበት ዝም ብሎ ከመሬት ላይ ያገኝ ድሮ ቀራ ፍለጋ ጭቃ እየተቀባ እኮ ነው። አረ ጭቃ አይደለም አቮካዶ ነው። አንተ ደነዝ ምን ይሻለኛል? ስንት ነገር ላስተምር። ምን አስተማርከኝ እስከዛሬ? እስኪ ንገረኝ። አንተ ምን አስተምረኝ? ይህኒ ምን ነው ችግር አለ? ሼሩ ትንሽ ነው እንዴ? ቀባጠር እኔ አቅሻለሁ። ሼሩ ትንሽ ሲሆን ነው የምትቀባጥሪ። ጋይስ ታምታም ጎዳ ታምታም ጎዳ ታምታም እኔ የአሁኑን ናዮዬ የአሁኑን ቪዲዮ ስሰራ ሻንቆ ምን አይነት ቪዲዮ እንደሚሰራ አላሳየሽም። እኔ የአሁኑን ቪዲዮ ስሰራ ሻንቆ እንደዚህ እያለ ነበር። ይሄ ቲፒካል ቀፋይ ሰው ታውቃለህ? ቲፒካል ቀፋኝ ማለት ፈለጣ በጣም የምትቆ እግዚአብሔር ምስክር እግዚአብሔርን እኮ ነው የምላቸው። ይህ በጣም ቲፒካል ማለት ጎበዘ ቀፋኝ። ይሄ ማለት እንዲህ ሰርስሮ ገብቶ ላይፍን የሚያከብድ ቀፋ ያለ እንደዛ እኮ ነው። ይሻ በቃ የሆነ ነገር አግኝቶ ነው የሆነ ነገር ተሰቶት ሰፈር ውስጥ ልክ ራቺ አንተ እኮ ማለት የመልካምነት ጥግ እንጃ ና ደህና ነሽ አንቺ? እኮ የወደቅሽ መስሎኝ ደነገጥኩ። ስትወጪ የምሬን እኮ ነው። እኔ እንጃ ለዛ ደንግጬ እኮ ቶሎ ይላኩት ለአንቺ እኮ ነው። ድንገት የሆነ ነገር ደግሞ ውድቅ ያልሽ መሰለኝ። ስትወጪ ምንም አልሆንሽ። ደህና ነሽ? እስቲ ላክላቸው እኔ ጋ ይሰራል።
ምን አልሽ? ናይ ላክላቸው እስኪ ለፍራይዴዎች ትፈልጊያቸዋለሽ? ምንድን ነው ምንድን የሚለው? ይገርማል። ምን እያወራችሁ ነው? እያወራ እንዴ? በማልገባ ነው ገባንባችሁ እንዴ? እና ዳውም እቀዳለሁ እንጂ ወንድም አገኝ ወንድም አገኝ አትሆንም። ፊት ከሷ ጋር ሄድም ላሽ በለው ወንድም አገኝ። በድሮ ጊዜ ማለት ነው ከሌላ ፕላኔት የሚመጡ ሰዎችን ትሪት እናደርግ ነበረ። እና ናዮዬ ተይው እሺ፣ አይሆንም ይሄ። በጣም ፊቱ በጣም ከባድ ነው ፊቱ። ናሆም ላይ የሚያስጠላ ሶስት ነገር ልንገራችሁ። ሻንቆ ላይ የሚያስጠላ ሶስት ነገር፣ አንድ እኔው ሻንቆን አንዳንዴ ከገርል ፍሬንዱ ጋር እስለውና ዝም ብዬ ለረጅም ሰዓት ስቃለው። አንተ ጅል ስለሆንክ እኮ ነው የምስቀው። አይ እንዲሁ እስልን ደግሞ የሆነ ፎቶ አይቻለሁ፣ የሆነ ፎቶ ኢንስታግራም ላይ እንደዚህ ስል እንደዚህ የሚያወራው ወሬ። አይ እሱ ፎቶ ስለሚገርመኝ ነው። አረሻጨፋለንታደረግ እዚህ ስል እንደዚህ ገብቶ ቦስቲንግ ግሎቭ አለን እንዴ? ቡስቲንግ ግሎቭ አለ። ኤኒዋን ቡስቲንግ ግሎቭ ይኸው ሲያስቀይ ጋሞን አንቺ የኔ ደግሞ ዛሬ የሰራሽ ቪዲዮ ምንድን ነው? እባክሽ ከሚኪ ጋር አንተ ችጋራ እንዴት እንደሳኩኝ አንተ ይሄን ግንምንገጀራው የናሆም ፎንቲ ለውጥ እመቤቴን ከአንድ ወር በፊት የሆነ ቪዲዮ ሪከርድ ያደረኩት ነበርና ዛሬ ስቶሬጅ ሞልቶብኝ እንዲዬ ቴስ ሳዬ ናሆሜ አሁን እንዴት ነው ማለት በቃ ወንድ ልጅ እንዴ ወንድ ልጅ አምርበታል እንዴ ጋይስ ወንድ ልጅ እኮ ጀግና እኮ ነው ያለው አይደል እንዴ ግን ናሆሜ ላይ ፋፋ በቃ ምን ልበላችሁ የምሬን ነው ምንድነው ናሆሜ እስቲ ሚስጥሩ ንገሪኝ ጸጋው እና ምን ነው ጸጋው ነሰው ጆሲን ሹሩረብኝ ቀድመው ማባብ ነው ትሮስ አሞራው ያለ ሲ ደነከጥኩ ዮርዲ የምትባል በጣም ያንተ አድናቂ አለች። ሰላም በላት። ሐኪሜ ነሽ በዳኒቴ ፈዋሼ ነሽ በረጤ ሐኪሜ ነሽ በራኒ ጤና ዳንበንዳባንዳባንዳባ በሐኪሜንሽ በዳኒቴ ፈዋሽንሽ በረጤ ሐኪሜንሽ በራኒ ጤና ዳንበንዳባንዳባንዳባ ከበሮ በቃ እኔ ደክመኛ በቃ የምር ግን ሪል ነው ዴዚ? አዎ እኔ ሪል ነው። እኔ ሪል ነው ምናምን እዚህ የተቃጠለ ምናምን ነገር የለም። አይ በማርያም ለጃኒ አንድ ቆንጆ ቀለል ያለ ሲንግል ነገር እስቲ ዝፈኝላት በቃ ደስ እንዲለን። እስቲፍ ግን ከአንተና ከሷ ማን ነው ጎበዝ ዘፈን ላይ? በጌታ አንቺ ከዚች ሮቦት መሳይ ልጅ ጋር ታወዳድሪኛለሽ? ጆንዳንል ሙዚቃ ምን ይሰራል? ከዚች ጋር ታወዳድሪኝ? ድፍረት ነው። ዘፈን ማን ይበልጣል ትኛለሽ አንቺ? ከደዚና ከስቲፍ ማን ነው ጎበዝ ዘፋኝ? ጆሲ ሁለት ዘፈን አላቸው። ግን ልዩነቱ ምን መሰለሽ? ልዩነቱ ምን ይመስላል? ተናገር። የዴዚ ዘፈን የኢትዮጵስ ላይ ምናምን ነው የሚከፈተው። የኛ ዘፈን ኢትዮጵስ ላይ ምናምን ነው የሚከፈተው። አንዳንድ ሰውማ ማክስ ሊያስጥ ነበረ እኮ ዴዚ እንደዚህ የምታያለሽ? ዴዚ ኦሮመኛ ዘፈን እንሰራለን። እሺ እሺ። አዎ ሶስት ወር አራት ሶስት ወር ቆይ። ኦሮመኛ ዘፈን አልሰራችም፣ ትግረኛ አልሰራሽም። የሰራሽው ምነኛ ነው? ጉራገኛ። ጆንዳንኤል ጌም ከተጫወትክ ላክልኝና